surprise تم ساتيدو سوازي وندالتش ما متاو يهونال ما ديرالو انش عندي اجلي هربي يميو شلو هارو ترقاقي فترش وي كف هارو ترقاقي شمسكا شمسكا سلام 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 እንዴት ናችሁ የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ በእያላችሁበት ብዝት ይበልን ዛሬ እንግዲህ ምን ገኘው 40 ምንጭ ውበቴ ሆቴል ነው እንግዲህ በአዲስ አመት በአዲስ ሁኔታ እጅግ ያማረ ሬስቶራንት እንደዚሁም ደግሞ ለክዠሪ ሩሞች አሉ ፕሬዚደንሻል ሩሞች አሉ በጣም በሚያምረው በውበቴ ሆቴል እገኛለሁ ዛሬ ለምን ተገኘና ይሄ ብትሉኝ ውዷ ባለቤቴን የልጄን እናት ውብዬን ሰርፕራይዝ ላደርግ ነው የመጣሁት እንግዲህ አዲስ አመት ነውና በአዲስ አመት ጾታ ያስፈልጋል ለማንኛውም ቤተሰቦቻችን ውስጥ ገብተን ያለው ነገር እና ያለን ከዛ በኋላ ውብዬን ሰርፕራይዝ የማረጋትን ደሞ ገብተን እናሳያቸዋለን ለማንኛውም ውበቴ ሆቴል 40 ምንጭ እጅግ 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 በሚያምረው ሆቴሉ እንደዚሁም ደሞ ከዚህ በፊትም አገልግሎት ይሰጥ ነበር በአዲስ ሁኔታ ደሞ ሬስቶራንቱ በጣም የተዋበ ሬስቶራንት በዚህ በኩል ገንብተዋል እንደዚሁም ደሞ በጣም ለክዠሪ እንደዚህ ፕሬዚደንሻል የሆኑ ሩሞች ይገኛሉ እነዛን ሩሞችን ማብረና ያለን ውብዬ እስክትመጣ እንግዲህ ገብተን ያሉ ፕራይሶችንም አገልግሎቶችን እንጠይቃለን ለማንኛውም ፈጣሪ ሀገራችን ሰላም ያርግልን ሲላሉ እኔ እንጃ እኔ በጣም ይወደድኩት በጣም የተመቸኝ በቃ አየሩና በጣም ደስ ይላል ቀስቀስ ያለ ነው 40 ምን በተለይ ለጎብኝት ምትመጡ ለፋሚሊ የሚሆኑ የተለያዩ ፕሮግራሞች ቡፌዎች አሉና ውበቴን ምርጫቹ አርጉ እኔ በጣም ይወደድኩት አሁን ቀጣይ እስቲ ሪሴፕሽን እንዴት እንደሆነ ፕራይሱ ምን አይነት አገልግሎት እንዳላቸው ምን አይነት ሩሞች እንዳሉ አብረን እንጠይቃለን ግሪ ባራቾ ነው በጣም ደስ ይላል ግሪ ለፕሮግራም በጣም ባሪፍ ዝግጅት ይጣብቋቸዋል ውበቴ ሆቴል 40 ምንጭ ለማንኛውም ሪሴፕሽን ይደን ደሞ ያለውን እንጠይቃለን ተከታተሉ ሰላም ነው እንደራበት ሰላም ቆይሽ እንዴት ናችሁ እግዚአብሔር ይመስገን ይመስገን እሺ ውበቴ ሆቴል ምን አይነት አገልግሎት ትሰጣላችሁ ያልጋም ካለ ሬስቶራንት ስለተከለላችሁ እሺ ቀድሚያ እንኳን ወደ ሆቴላችን በደና መጣችሁ ያው ሆቴላችን የተለያዩ አገልግሎቶችን ይሰጣል በዋናነት ግን የምግብና የአኮሞዴሽን ወይም የመኝታ አገልግሎቶችን ይሰጣል አሁን ላይ እጅግ ዘመናዊ ንጹህና ጽዱ የሆኑ ሩሞች አሉ የተለያዩ የሩም አይነቶች አሉ ስታንዳርድ ሩም አለ ስታንዳርድ ሩም ሆኖ ኪንግ ሳይዝ ቤድ ሆኖ አልቃለ እንዲሁም ትዊን ሩም አለ ፋሚሊና ቪአይፒ ሩሞችም አሉ ከዛ በተጨማሪ ደግሞ ቤታችን እጅግ በጣም ይታወቃል በምግብ አገልግሎት ከተማው ላይ በጣም ተመራጭ ሆኖ ሁሉ አዎ በምግብ አይታማ በጣም አሪፍ ነው አልጋውንም አይተናም በጣም ወደነዋል ስንት አይነት አልጋዎች አሉ ወደ 5 አይነት አልጋ አይነቶች አሉ ቀድም ለመግለጽ እንደመከርኩት ማለት ነው በጣም ደስ ይላል ሄደን ያለውን እንመለከታለን በጣም አመሰግናለሁ ስለዋጋው እናውራ ይቻላል እሺ ስታንዳርዱ ስንት ነው ስታንዳርድ ሩማችን አሁን ላይ ፕሮሞሽን ጊዜ ላይ ስለሆነ ያው ኢንዱስትሪው ትንሽ ሲዝናልም ስለሆነ የፕራይስ ፍላክቹዌሽን አለ ነገር ግን አሁን ላይ $62 ስታንዳርድ ሩማችን ኪንግ ሳይዝ ቤዳችን ደግሞ $68 ነው ያ ቪአይፒ 120 እንዲሁም ፋሚሊ ሩማችን $150 አዎ በጣም አመሰግናለሁ ቴንክ ዩ በጣም እሺ በጣም ደስ ይላል እንግዲህ በጣም ተመጣጣኝ ነው አሁን ላይ እንግዲህ ካለው ነገር አንፃር በዚህን ሰዓት እንግዲህ 40 ምንጭ አካባቢ
ለመዝናናት የምትመጡ ውበቴ ሆቴል 40 ምንጭ ምርጫችሁን እንድታረጉ በዚህ አጋጣሚ ለመግለጽ ወዳለሁ። የኛ እንግዲህ ፕሬዝዳንሻል ሩም ነው የተያዘው። እስቲ እንግዲህ ፕሬዝዳንሻል ሩሙን ሄደን እናያለን። እዛም እንግዲህ ውብዬን ሰርፕራይዝ ነው ማረጋት። ለማንኛውም ተከታተሉ። ሹድ ቤተሰቦቻችን አሁን እንገኘው ውበቴ ሆቴል 40 ምንጭ ፕሬዝዳንሻል ሩም የሚባልበት አካባቢ ነው። ሩሞቹ እንግዲህ አካባቢ በጣም ደስ ይላል። እንግዲህ ለኛ ስፖንሰር ያደረጉን ሩም ይሄ ነው። ፕሬዝዳንሻል ነው፣ በጣም ውብ ነው። ነው ተከታተሉኝ። እሺ እንግዲህ ካርቱ ሙዚቃ ነው የሚሰካው። ለማንኛውም ውድ ቤተሰቦቻችን ቤቱ ተስተካክሏል። በጣም ባርኮ ነው እየሰሩልን። በዚህ አጋጣሚ ውበቴ ሆቴል 40 ምንጭ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንግዲህ ስፖንሰር አድርገውናል፣ ቤቱን እንዲያስውበዋል። በጣም ደስ ይላል። እንግዲህ ስጦታም አለ፣ ሰርፕራይዝ አረጋታለሁ። እጅግ በጣም ባማረው በውበቴ ሆቴል 40 ምንጭ። ለማንኛውም ውድ ቤተሰቦቻችን መልካም ጊዜ ይኖረናል። ውብዬ እየመጣች ነው፣ ደውዬላታለሁ። እንግዲህ እንደመጣች ሰርፕራይዝ ማረጋት ይሆናል። ያልጠበቀችው ነው፣ ፍጹም ማላሰበችው ተሳክቷል። ያው እስካሁን ምክንያቱም ስላላወቀች አሁን የመጨረሻው 11ኛ ሰዓት ነው። ለማንኛውም መልካም ቆይታ። እስቲ ወደዛ አልጋው ምን ማሳይልኝ። በጣም ነው የሚያምረው። ሁላችሁም እንግዲህ 40 ምንጭ ስትመጡ ውበቴ ሆቴል ምርጫችሁ ይሁን። በጣም ደስ ይላል። እንግዲህ እዚህ ጋ እናስቀምጣታለን። መሬቱ ሙሉ አበባ ነው። በጣም ደስ ይላል። ለማንኛውም በጣም አሪፍ ጊዜ ይኖረናል። ቤተሰቦቻችን ምን ልበላችሁ፣ በጣም ደስ ብሎኛል። የአዲስ ዓመት የመጀመሪያ ሰርፕራይዝ ላረጋት ነው። እንግዲህ በጣም ደስ ይላታል ብዬ ተስፋ አደርጋለሁ። የገዛሁላት ስጦታ አለ፣ ያን ስጦታ የምታዩ ይሆናል። ለማንኛውም መልካም ቆይታ። ሩሙን አንዴ ሙሉን እናሳያችኋለን። አልጋው ምን ልበላችሁ 2 ሜትር ነው። ፕሬዝዳንሻል አልጋ ይባላል እና ኪንግ ሳይዝ ነው የሚባለው። በጣም ደስ ይላል። እንግዲህ ስትመጣ ስጦታ ሰጣት ነው። ለማንኛውም የጠበቅኳት ነው፣ በተስፋ ጠብቃለሁ። የአርባ ምንጭ ሙቀት ቀዝቀዝ ለማድረግ እንግዲህ በጣም ሰፊ ሻወር አላቸው። መጸዳጃም በጣም ጽድት ያለ ነው፣ ሌክዠሪ ነው። በጣም ልበላችሁ እና እንግዲህ ቅድም በዶላር ዋጋውን ነግራችኋለች። በጣም ተመጣጣኝ ነው፣ በጣም አሪፍ ነው። ለሁላችሁም እየመጣችሁ እዚህ እንድታርፉ ሪኮመንድ አደርጋለሁ። አሁን እንጠብቃታለን። ስትመጣ እንግዲህ ሰርፕራይዝ እናደርጋታለን። ለማንኛውም መልካም ቆይታ። ፈጣሪ ሀገራችን ውብዬን እየጠበቅናት ነበረ፣ መታለች። የምንገኘው ውበቴ ሆቴል 40 ምንጭ ነው። እንዴት አየሽው? በጣም ያምራል። ያው ውስጥ ግን አልገባሁም፣ ግን ውጭ ሲታይ ያምራል። ውስጥ አልገባችም። እንግዲህ ሬስቶራንቱን አይተሻል። እንግዲህ ውስጡን ደግሞ አይታ ያለውን ነገር ትነግራችኋለች። ለማንኛውም አሁን ወደ ውስጥ እንሄዳለን። ተከታተል፣ እንወዳችኋለን። የምትይው ነገር ካለ እንግዲህ ገብቼበት አላቅም ላይ ድረስ ግን አሁን አየዋለሁ ምን እንደሚመስል። አሪፍ ከሆነ እኔ ጋብዛቸዋለሁ እዚህ። እሺ፣ እና ተከተሉኝ። ምን ነው ወጪ ከብደል እ ነይ ኖ ኖ በ ውብዬና ሩሙን ልናሳያት ነው። ቻላነቱ አላትናል። ሰርፕራይዝ የአዲስ አመት ሰርፕራይዝ ነው ለአንቺ። አዲስ አመቱን በማስመልከት እንኳን አደረሰሽ ልልሽ ፈልጌ ያዘጋጀሁልሽ ፕሮግራም ነው ማርያምን። አሁን እንዴት አየሽው?
ማርያም ላንቺ ነው። ማርያም ላንቺ ተዘጋጀ። ይሄ ነው አንኮ ምን ያልኳት ሆቴሉን ለማስተዋወቅ ነው አይደል ያልኩሽ? ሲት እንደው ሌላ ስራ አንሰራለን አልኳት። ከዛ ደግሞ ሆቴሉን ለማስተዋወቅ ነው እዛም ያሳየዋት ነበርና ቀቀኑን ሙሉ እንግዲህ ተፈውብሽ እንን ያዘጋጀን ነበር። እስተራመን ይገባሻል። ከዚህ በላይ ይገባሻል። ይሄ ምን አለ ወይ ላንቺ እኮ ምንም አይደለም። ገና ዱባይ ወስጄ ቡርጅ ከሊፋ ላይ ነው ማውጣሽ። ላይ ቡርጅ ከሊፋ ላይ ላይሽ ምድሪቱ ታይታለሽ። ቡርጅ ከሊፋ ላይ ምን ይሻላል? እንግዲህ ሳሳባ እንግዲህ ውበቴ ሆቴልን ማስተዋወቅ ምናምን መስራታል። ያው ለማስተዋወቅም ነው፣ ግን ደግሞ ዋና ሀሳቡ አንቺ ሰርፕራይዝ ላደርግ ነው። በመቀጠል ደግሞ በጣም አመሰግነው ውበቴ ሆቴል አርባ ምንጭ ነው። በጣም አመሰግናለሁ። ይሄን እንግዲህ ለአንድ ቀን ተዝናኑ፣ ዘና በሉ፣ ሌክቸሪ ነገር እኮ ለእናንተ ያስፈልጋችኋል ብሎ ውበቴ ሆቴል አርባ ምንጭ በጣም እናመሰግናለን። ይህን የመሰለ ኪንግ ሳይዝ አልጋ እንደዚህ ደግሞ ይህንን በማዘጋጀት ተባብረውኛል፣ እናመሰግናለን። በመቀጠል ደግሞ ዋይዲ ፒክቸርስ በጣም አመሰግናለሁ። ዋይዲ ፒክቸርስ አርባ ምንጭ በጣም ቴንኪው። በመቀጠል ተሙ ውዬ የምር ሰርፕራይዝ አድርጌሻለሁ። ንገሪ እውነቱን ማርያምን። እውነት ለመናገር በፍጹም አልጠበቀችም። ተሳክቷል። በጣም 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 ፈርቼ ነበረ። ደጋግሜ ስደውይ ቆይቼብሽ ነበረ። ብዙ ነገር እያስተካከልን ነበረ ተሙና ዋይዲ ጋር ተሙ ጋር ዋይዲ አሁን መጣ። ብቻ ተሳክቷል። በጣም እናመሰግናለን ውበቴ ሆቴል አርባ ምንጭ ቴንክ ዩ ሶ ማች። እንግዲህ ሁላችሁ ምርጫችሁ ይሁን፣ ተመጣጣኝ ነው እና በዚህ አጋጣሚ ማስታወቅ እንፈልጋለን። እሺ፣ አሁን ከዚህ በመቀጠል ንግስቷን እንግዲህ ወስዳት እና ወደ ክብር ቦታው አስቀምጣት አለው። መልካም አዲስ አመት ውብዬ ይላል እንግዲህ። ምን ተሰማሽ? በጣም ደስ ብሎኛል። ይሁን እንኳን ደስ አለሽ። ኬኩ ደግሞ ቁጭ እንጉጣጣሽ። አዲስ አመትን በማስመልከት ነው ሰርፕራይዝ ያደረኩሽ። አመቱን ተነቃቅተን እንድንጀምር ደስ ብሎን አይምሯችን ፍሬ ሆኖ እንዲጀምር እንግዲህ አወጣ አወረድኩና ለምን ይህ ሰርፕራይዝ አላረጋትም? ሰርፕራይዝ ትወዳለች፣ እኔም እወዳለሁ እና ለምን አላረጋትም ብዬ ነው እንግዲህ ሀሳቡ የመጣው። እና በጣም ወድሻለሁ የልጄ እናት። አመሰግናለሁ። መልካም አዲስ ዓመት ይሁንልን። ሀሳቦቻችን የሚሳኩበት ዓመት ይሁንልን። ብዙ ከባባድ ነገሮችን አሳልፈናል እና ከልጃችን ጋር አንድ ላይ ሆነን ደግሞ ዓመቱን በሰላም እንድንጀምር ዓመቱን በጥሩ መንፈስ እንድንጀምር ፈልጋለሁ እና የእኔ አስተዋይ ሚስት እና በጣም አፈቅርሻለሁ፣ ከልቤ እወድሻለሁ። ኑሪልኝ፣ ክፉ አይንካሽ የልጄ እናት። እድለኛ ነኝ እና በጣም አፈቅርሻለሁ። አፈረች እና ቤተሰቦቻችን መልካም አዲስ ዓመት ይላል። ኬኩን በጣም አመሰግናለሁ። እንቆርሳለን። ትቆርሻለሽ? አብረን ሆነን ነው የምንቆርሰው። ለማንኛውም እወድሻለሁ። እኔም እወዳለሁ። ኑሪልኝ። እሺ ወደ ቤተሰቦቻችን እንግዲህ በጣም ደስ የሚል ጊዜ እያሳለፍን ነው። እንግዲህ ከዚህ በመቀጠል ከውዬ ጋር በጋራ በመሆን የአዲስ ዓመት ኬክ የተዘጋጀ አለ። ያን ኬክ እንግዲህ ምን ቆርስ ይሆናል? ለማንኛውም አብረን እንቁረስ። አባ ቢኖር እዚህ ጋር ነበር። መልካም አዲስ ዓመት ይላል እንግዲህ። እውነት እንቁጣጣሽ ነው የሚመስለው። ቢጫ ያሸበረቀ ነው። በጣም ደስ ይላል። መልካም አዲስ ዓመት እንኳን አደረሰሽ። እናንተንም እንኳን አደረሰ። ከመድሻለሁ
እና ቤተሰቦቻችን ከዚህ ቀጥሎ ደግሞ አንድ የቀረ ፕሮግራም አለ። የትምሳት ሄዱ እሷ እዚህ እንዳለች ማመጣው ይሆናል። ምድረፍ እንሽ አንዴ አጅልኝ ከዚህ ውጭ አዎ ከብር ይምር አንዴ እንሽ አጅልኝ። እሺ ለማንኛውም መናገር አይቻለም ሁላችሁም ዝም በሉ። እዚህ ያላችሁ እዚህም ያላችሁ ዝም በሉ። ለማንኛውም ላምጣና እንሰጣት ይሆናል። እስቲ ከጣፋ በነጭ ላይ ጀብ ነጭ ባግዝ ቁጥሩ ታግዥኝ ነው የሚሻለው። እሺ እሺ ድግለት አይ ከዛ በፊት የሆነ ነገር ልናገር። ሽዳ ባለቤቴ በጣም ወድሻለሁ። ላንቺ ምንም ብሰጥ ትንሽ ነገር ነው ስልሽ እንደ ትልቅ አይቆጠረት ምክንያቱም ልጅ ሰተሽኛል። በጣም ነው ማፈቅሽ በጣም በጣም ቲንክ አንደሳለሽ መልካም ነሽ።
ደስ በሚል ሁኔታ ተሳክቷል ሰርፕራይዙ። እንግዲህ በጣም ደስ ብሎኛል። በጣም በጣም ከልቤ ረጅም ጊዜ ያሰብኩት ሐሳብ ነበር እና ስለተሳካ በጣም ደስ ብሎኛል። እንግዲህ እንዲሳካ በጣም ያገዙኝ አካላቶች አሉ። ውበቴ ሆቴል አርባ ምንጭ እጅግ ዘመናዊ ዲሌጀሪ የሆኑ ሩሞች አሉት። እንደዚሁ ሬስቶራንቱ በጣም ደስ ይላል። በጣም እናመሰግናለን። ሁላችሁም እንድትጠቀሙ ሪኮመንድ እናደርጋችኋለን። ዋይዲ ፒክቸርስ አርባ ምንጭ እንደዚሁ ጥራት ያላቸውን የፎቶ የቪዲዮ ስራዎችን ክሬቲቭ የሆኑ ስራዎችን ይሰራል። ሁላችሁም አብራችሁ በጋራ እንድትሰሩ እንጠይቃችኋለን። እኛ በጣም ስለወደድ ነው። እስቲ ውብዬ ምን እንደሰማሽ ንገሪና በአጠቃላይ እንዝጋ። እሺ፣ በመጀመሪያ በጣም አመሰግናለሁ። በጣም ደስ ብሎኛል። በጣም ወድጄዋለሁ። ያልጠበኩት ነገር ነው። ደግሞ ለስራ የመጣሁት ሌላ ነው፣ እዚህ የጠበቀኝ ደግሞ ሌላ ነው እና በጣም ደስ ብሎኛል። በጣም ወድጄዋለሁ፣ አከብራለሁ። ኑርልኝ። እንዲሁም ደግሞ ከተባበሩ መሀል ውበቴ ሆቴልን በጣም እጅግ በጣም አድርጌ አመሰግናለሁ። ይህን የመሰለ ክላስ ያው ስፖንሰር ስላደረጉን እናመሰግናለን። ከነ ቁርስ ነው እናመሰግናለን በጣም ያው ሌሎቻችሁም ደግሞ ወደዚህ ወደ አርባ ምንጭ ከመጣችሁ እዚህ ውበቴ ሆቴል ውስጥ ማረፍ ትችላላችሁ። አቅምን ባማከለ ነው። ዋጋው ያናህል ውድም አይባልም፣ ነርካሽም አይባልም። ያው ዋጋችሁን አቅምን ባመጣጠነ መልኩ ነው እና እዚህ መታችሁ ውበቴ ሆቴል ማረፍ ትችላላችሁ። በጣም ወዳችኋለሁ። ደስታዬ ደስታችሁ ለሆነ ቤተሰቦች ደግሞ የደስታ የተካፋይ ሆኖ በጣም ወድሃለሁ። ኑርልኝ፣ አፈቅራለሁ። እኔም አፈቅርሻለሁ። እንግዲህ በጣም ደስ ብሎኛል። ለማንኛውም በቀጣይ በአሪፍ ቪዲዮ ተመልሰን እንመጣለን። በሚያዝናና እናንተ በሚያስደስት በዚህ ዓመት ደረጃቸውን በጠበቁ ቪዲዮዎች ተመልሰን እንመጣለን። እናንተን ዘና በሚያደርጉ ቪዲዮዎች እንመጣለን። ምን ይሆን? በምን እንመጣለን? እያሰቡ ይቆዩ። እንዲሁም ደግሞ በቀኑ በዕለት ሁለት ሆኖ ሲመለከቱት ደግሞ ደስ ይላቸዋል። እየጓጓችሁ ጠብቁ። ለማንኛውም እንወዳችኋለን። ከጎናችን ያላችሁላችሁንም ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያርግልን። ባይ ባይ።